የዘንድሮን የጥምቀት በዓል እንደ ወትሮው ሁሉ ሃይማኖታዊ ትውፊቱን ጠብቆ በደመቀ ሁኔታ ለማክበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝግጅት ማድረጓን በቤተክርስቲያኗ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ የበላይ ኃላፊ ብፁዕ አቡነ አረጋዊ ገልጸዋል። በርካታ ዲያስፖራዎች ወደ አገር ቤት ከመምጣታቸው ጋር ተያይዞ በዓሉን ከሌላው ጊዜ በተለየ መልኩ ደማቅ እንደሚያደርገውም ገልጸዋል። በየዓመቱ በበዓሉ ላይ ለመታደም በርካታ ቱሪስቶች ወደ አገር ውስጥ የሚገቡ ሲሆን ይህም ለአገሪቱ ኢኮኖሚ የሚያበረክተው አስተዋጽኦም ከፍተኛ መሆኑን ነው የገለጹት። በኮሮና ምክንያት ተዘግቶ የነበረው የቱሪስት ፍሰቱ አሁን በተሻለ ሁኔታ ምናልባት ሰፊ እድል ይገኛል ብለን ተስፋ እናደርጋለን። በሀገራችን ደረጃ ታላላቅ ቦታዎች የበለጠ የሚጎበኙት የሚታዩት ይህን አጋጣሚ ምክንያት በማድረግ ነው። ስለዚህ በኢኮኖሚውም ዘርፍ ያለው አስተዋጽኦ እጅግ ከፍተኛ ነው ማለት ነው በዓለ ጥምቀት። ሌላው ደግሞ በማህበራዊ መስተጋብር ደረጃ ያለው ሚና እጅግ ከፍተኛ ነው። ብዙ ሰዎች የተለየ ፍቅር የሚያገኙበት በዓል ነው። ያለምንም ልዩነት የተለያየ ባህል፣ የተለያየ ወግ፣ የተለያየ ልማድ ግን በዚህ ህብረት ሆነው እግዚአብሔርን የሚያመሰግኑበት የጋራ የደስታ ቀን ቢኖር ይሄ በዓለ ጥምቀት ነው። ስለዚህ በኢኮኖሚውም በማህበራዊ ዘርፍም በሃይማኖትም ያለው ሚና እጅግ ከፍተኛ ነው። የዓለም አቀፍ ቅርስ ጭምር የሆነውን ይህንን በዓል ህዝበ ክርስቲያኑ ፍጹም ሰላማዊ በሆነና በተረጋጋ ሁኔታ ማክበር እንደሚጠበቅበትም ጥሪ አቅርበዋል ብፁዕ አቡነ አረጋዊ። በተለይ ወጣቶች ሰላምን በማስጠበቅ ስነ ስርዓት በማስያዝና በማስተባበር ከዚህ ቀደም የሚያሳዩትን በጎ ተግባር አሁንም መቀጠል እንዳለባቸው ገልጸዋል። በተረጋጋ ሰላማዊ በሆነ መንገድ እንዲሁም ደግሞ በዓሉ የበለጠ በደመቀ ሁኔታ እንዲከበር ትልቁን ሚና መጫወት ያለበት ወጣቱ ነው። ሰላም በማስከበር ደረጃ፣ ስነ ስርዓት በማስያዝ ደረጃ ከሚመለከተው አካል ጋር በመሆን በዓሉ እጅግ ሰላማዊ ሆኖ እንዲከበር በተረጋጋ መንገድ የበዓሉን ድምቀትና ውበት በማያደበዝዝ መልኩ የደስታን በዓል እንደመሆኑ መጠን ይሄ ደስታ ተጠብቆ ደግሞ እንዲከበር የወጣቱ ሚና፣ የአረጋውያን ሚና፣ የሃይማኖት አባቶች ሚና እጅግ ከፍተኛ ነው ማለት ነው። ጥንት አባቶች በዓሉ ሃይማኖታዊ ስርዓቱንና ትውፊቱን ሳይለቅ ጠብቀው ማቆየታቸውን ጠቅሰው የአሁኑ ትውልድም ሃይማኖታዊ ስርዓቱን ዶግማና ቀኖናውን ጠብቆ እንዲከበርና ለትውልድ እንዲተላለፍ የማድረግ ትልቅ ኃላፊነት እንዳለበት ተናግረዋል። ስርዓቱን በጠበቀ መንገድ ቀኖናውን ዶግማውን በጠበቀ መልኩ ለቀጣዩ ትውልድ የማሸጋገር ኃላፊነት አለበት። ስለዚህ ይሄ በዓል በእርግጥም ከኛ በፊት የነበሩት በጥንቃቄ ጠብቀው ለዚህ ትውልድ በማድረሳቸው ሊመሰገኑ ይገባል። ይሄ ትውልድ ደግሞ ከራሱ አልፎ ሌላው ዓለም እንዲያውቀው እንዲደረግ በራሱ ዘመን ይህን እድል በማግኘቱ የበለጠ ኃላፊነት እንዳለበት ሊሰማው ይገባል ማለት ነው። ስለዚህ ሁላችንም ለበዓሉ ልዩ ትኩረት መስጠት ይኖርብናል። መረጋጋት መቻል አለብን። ቤተ ክርስቲያንም ድርሻዋን እየተወጣች ነው። የሚገባውን ስራም እየሰራች ነው። ከምንም በላይ እነዚህ ቅርሶች መጠበቅ መቻል አለባቸው። ቅርስ ስንል በውስጡ ብዙ ነገሮችን ያካትታል። ለምሳሌ እንመል በዓለ ጥምቀት በዓለም ቅርስነት ተመዝግቧል ስንል ሃይማኖታዊ ስርዓቱን፣ ትውፊታዊ ስርዓቱን፣ ባህላዊ ስርዓቱን፣ ህዝባዊ ስርዓቱን እና ደግሞ ወጉና ልማዱን ሳንዘነጋ ነው። የጥምቀት ክብረ በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኒስኮ በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስነት በ2012 ዓ.ም መመዝገቡ ይታወሳል።